ፈጣሪ መልሱ ሲዘገይ እኛን ቸኩላለን። እሱ ግን ለኛ የተሻለውን ያዘጋጀልን። አንዴ በህይወት ያለው ምንም አይጎልባችሁ። ደሞ ቃሌን ይጠብቃል። በደስታ ነው ይሻል። እናንተ ፍቅር እኮ ግርም ነው የሚለኝ። እኛ ለኛው ካልተደጋገፍን ታዲያ ማን አለ? አውቃለሁ። እሺ በቃ ይቅርታ። የሰው ልጅ ስንትና ስንት ነገር ያምረዋል። አንቺ ሻይ በዳቦ ያምርሻል። ባለ ትዳር ሴቶች ምን እንደሚሉ ታውቃለህ? ወንዶች የራሳቸው መሆኑን ካረጋገጡ በኋላ ውስጣቸው ያለው አውሬ ይወጣል። ምን ደሰለችኝ ታውቂያለሽ? ያንቺ ጭቅጭቅና ንዝንዝ ነው እዚህ ቤት ውስጥ የሰለችኝ። አንቺ ከማንም ገሮምሳ ጋር ታድሪያለሽ? አንቺ ምን አይነት ሰው ነሽ? በመዳንያ ሌላ ችግር ሳይፈጠር ብትወጣ ይሻል። ገና በደንብ ነው ማኮራሽ። ምንታ ይበቃል በቃ። እኔ ነኝ ማንነትን ሳላቅ የገባሁት ውሻ። ካሁን በኋላ አንድ ነገር እንዳት ከስጋቴ እንደወጣ ለምን አንድ ነገር አታደርግ? ውሻ ውሻ ነን። ሁለተኛ ታሪክ ላይ ተመሰረተ መጽሐፍ። የራሳችን ህይወት ትልቅ መጽሐፍ ነው። እውልሽ በተሳሳተ መንገድ እየሄድሽ ነው። የዛን ቀን ዞርኩ ማን ነው ፓምፕ ያደረገልኝ? አይ እኔ ነኝ። እኔ እንዴት ነው ያበጥሽው ባክሽ? እስቲ ቀርሽ ተሳካ? ህይወቴ እንደዚህ ከመስተካከልሽ በኋላ ነው በጣም ይቅርታ የምትይው? አንተ አልነበርክ እንዴ የሰውን ስሜት መረዳት አለብሽ የምትለኝ የነበረው? ታዲያ ዛሬ ምን ይሳካ? ስለ እኔ ባዮግራፊ አንድ ጓደኛዬ ብቻ ነው የምታውቀው። እንዲህ ብዬ በቀላሉ ማስረዳ ነገር አይደለም። ይሄ ከባድ ነው። እንዲህ የመቶ ሺህ ብር ቼክ? ኧረ እኔ የምከፍለኝ በቂ ነው። ተፈጥሮን ተዳኑ ልክ አይደለም። ሴት ያምሻል ምን ነው? ፌሚኒዝም ማለት የሴት ልጅን ጥቃት ነው። ተምር ያለው ትያለሽ፣ ግን ደግሞ የምትረጁ ሴቶችን ብቻ ነው። ይህንን የወንዶች አለም አልወደው። ለምን? ሴት ልጅ ያለ ወንድ ልጅ ምንም ነገር ማድረጋችን ምን ነው? ግርማ ከአባታችሁ የወረሳችሁትን ንብረትሽን ተካፍሎ ሊፈታሽ ይፈልጋል። ከዛች ከማርታ ጋር በመሆን ወደ ካናዳ ለመሄድ ይዘጋጃል። በእነሱ ግፊት እነዚህ ልጆች እዚህ ቤት ያስገቧቸው ነው። አንቺን የማይሆን ስራ ሲሰሪ ፎቶ አንስተው በማሳየት ሊያሰቅብሽ ይፈልጋሉ። እንደ መድኃኒት እንደ ሰፈራችን ልጅ ቆንጆ አንዳንድ ሴት አግብታል። ኧረ እባክህ ተው፣ አንጀቴን አትመለ። ሌላ ምናፋት ስዳር አናገኝ። እንግዲህ ለሁለት ቀን ስራ ፊልድ ሄዳለሁና በደንብ አድርገሽ ታንከባከቢ። ለምን በራሳችሁ መንገድ አትሄዱ? ብዙ ጊዜ እንድታውቅ አድርጎ ችት አድርጎባታል። አዎ፣ ቢሆንም የከፋ ሰው እኮ አጠገቡ ሰው ይፈልጋል። ይሁን አንተንም እሷንም በጋዝ አርግፈው ለብርባቃለን። ሶስት ሰው ገድ 15 ዓመት ተፈርዶብኝ የወጣው ሲሆን ስራ ሰርተኑር ብዬ ስራ ባስቀጠርኩትን እንደ አንቺ አይነት ሴት እዚህ ምድር ላይ መኖሯን ሳስብ ከሴት መፈጠር ይኑላ ነው ምጣል። ጥሩ ጣራን እኮ የጥሩ ነገር ምልክት ነው። ጋሽ ካፌም ደግሞ በጣም ነው የሚወዱት። ስጣን አሪፍ ስራ ይሰራሉ። ይህም ብቻ ምን ታደርጉልኝ? እንደዚህ ሰው መግደል ስራ ነው እያገናኛል። በስራ የጣልቃ እንዳትገ። እሺ፣ አንድ ደካማ ጎን ነው። ይህን ነገር ቶሎ እንጨርሰው። የተውኩትን ፍቅር የተውኩትን ድሮ
ብታይ በጣም ነው ወደው በዛ ላይ አጥናቂ ድም ውጭ ያየሻት ሴት ማለት እኔ ነኝ የዝና ማማ ላይ ከፍ አድርጌ ያስቀመጥኳት ታዲያ እንሂዳ መድረክ ላይ ቆመሽ ስትዘፍኒ ልሽ ለዛ አይደል ይመጣው እባክሽ ሲና ዳምጥሽ የነው ዳጄ አንቺ ውስጥ እናትሽን ነው የተመለከተው በእናትሽ ውስጥ ነው ይሄን ያየ ለማሞገስ ባትሰኮ ጥሩ ነው ግን እኮ ይሄ ነገር በጣም እየተደጋገመ ነው ብዙ ነገር በባዶ አይደል የሚጣፍጠው ወሬ ወደዛ ወደዚህ መመለስተሽ አፈይ ስራሽ በሰሪሽ ያልሻልሽ የሰራውትን ስራው ዳው በጣም ቆንጆ ነሽ ሁሉ ነገርሽ ደስ ይላል እሺ ምን አለበት ግን ቃል ልክ እንዳንተ እንደዚህ ደስ የሚሉ ቃላቶችን ቢናገር የዚህ ልጅ ስም ግን የት ነው ማልሰማው ቃል ሞይ ረሳንዴ ቁርስና መሳ ያበላሽና አራት ደሞ አንቺን ይበላሻል አመል እንዴት ይሄን ያክል መራራ ሊሆን ይችላል ከዚህ በኋላ ተሳስተሽ ስልክ ላይ እንደደብ እሺ ህልሜስ ውጥ አትበይ ሰው መሆን አቁሟል ማለት ነው ግን እናንተ ሰዎች ምን አርጊ ነው የምትሉኝ እዚህ ጀመር ባቋረጥ የመጣዘን ምን አረግልሻል ክበብ ክበብ ወርደሽ ተግባር ስራ በዘመን ይፈጽም ያለቀ ላመሰግነ ነበር የመጣሁት ለምን አንተ ረርተኝ በህይወት እንድቆይ ስላደረከኝ ያጠበስክ ይመስለኛል በቆሎ ነው መጥብሶ ጓደኛሞች ብነን ደስ ይለኛል ደም እኮ ውስጥሻለ እዚህ ሀገር አቅም ያለው ትምርትና ዕውቀት ሳይሆን ገንዘብ ብቻ ነው የሚገርም የስበት ኃይል አይደል እንዴ ያለ ተመስገን ተመስገን አምላኪ ይሁን የባለ ስልጣን ቤት ይመስላል በዛ ላይ ደግሞ ጋርድ ሁሉ አላቸው በህይወታለሽ እንዴ مش فلكن واندي كدكتورنت ود النقادينت يكمن اوقات الله انت ما نادرس وين يا عمتو بغوسو تبله شلما تشدمان فكرنا لات اندي اه علات ما نو سميتن بزي ما يجلسكو لنا منتن يا دركوت ركن ودشوار ዲ በሽታው የደምሽን 80% ሸፍኖታል ይነካካል እንዴ ከምን ጋር ከፖለቲካ ጋር ታጅሽ ምናምን ማጨስ ጀምራሽ እኔ አባቴ ምን ሆኖ ነው ወንድማ ገንዘብ ካልሰጠው ቆይ ነው ለምን እኔ ፍቅርን ማቀው ፊልም ላይና መጽሐፍ ላይ ብቻ ነው በቃ ታውት አንቺ ደግሞ በሚቀደና ማቀደ ነገር ላይ እሺ በከፍተኛ ጥንቃቄና ትኩረት መሆን አለበት ተጨባጭ ማስረጃ በዚህ ወር ወደ ጣሊያን ተበረረሽ ሳሳድድሽ መኖሬ ነው የገዛ ዘመድህን እንኳን ገመናት ሸፈነለት ሰለሞን እንዳታረጋው ዲፈርላት ይያልሽ ነው አንሰከራለ ምንም ማለት ዳነች
ከዛስ ምን እየተደረገ ነው? እኔ ያለው ሴቶቹን የሚፈልጓቸው ለሶስት ፐርፐዝ ብቻ ነው። ለኔ በጣም የሚያስፈልገኝ ሶስተኛው ደሞ እስከዚህ የሚያደርገን ያልጋለ ጨዋታ ፍልስፍን በስሜት ፈረስ እየጋለበ ወሲው ዓለም ይለ ናይ ዘንግሮ ወንዶች በሉ ተባሉ እኛንም ችላ በሉ አራባ ተበዳይንም ባማበስ ይጠይቃል ለገውን ነገር አባገኙ ነው ያንቺ ልጅ ማለት እኔም ልጅ ማለት ነች። ዋና ጉዳይ ፍቅር ነው። ተጉሳቁላል በሰላም ነው? በጣም ከባድ ጊዜ ነበር ብቻዬን ያሳለፍኩት። በጣም እኮ ነበር ምርር ያለኝ። ህግ የሚባል ነገር አለ እኮ። ህልም ተፈርቶ ሳይተኛ ይታደርም ይላሉ አባቶቻችን። ነገሩ ወዲህ ነው። ምንድነው? እስከዛሬ ነገርሽ ማላቀውን ነገር ልነግርሽ ነው። ማን ብትሆን ጥሩ ነው? አፈርልሽ እኮ ነው ያሰደኳት። ቃሌን ለመጨረስ ትንሽ ጊዜ ነው ቀረኝ። የምን ቃል? ስለ አባቴ ነው እንዴ? አባት? የምን አባት ነው? ይሄ ለኔ በጣም ከባድ ነው። ምን? ተያይዘን ነው የምናልቀው። ንገረ። እንኳን ለልጄ ለራሴ እንኳን አልሆንኩም። እሱ ደግሞ ምን ማለት? ያሉት ከሚጠፋ የወለዱት ይጥፋል። ልጄን አገኛታለሁ። ልጅ? ይወልዳቸዋል ልጅስ? መንገድ ላይ መጥቼ ጥያት ይድቅ። የምርክን ነው? ልጅ ሻርለችም እንዴ? አታስጨንቀኝ። ገና እኮ ማረጋገጫ አላገኘሁም። 200% እርግጠኛ ነኝ። አንቺ ወይዘሪት ነሽ እንዴ? ያማችኋል?